Alight motion application ትከፍታላችሁ ከዛም እዚህ ጋር የፕላስ ምልክቱን ክሊክ ታደርጋላችሁ ይሄኛውን ስኩዌር ሼፕ አድ ታደርጋላችሁ ከዛም ሳይዙን ለመጨመር ሙቭ ኤንድ ትራንስፎርምስ ትገባላችሁ ከዛም ስኬሉን ሰሌክት አድርጋችሁ እንደዚህ ተጨምሩታላችሁ እንደዚህ ከጨመራችሁ በኋላ ከለሩን እንቀይረዋለን ሶ ክሊክ አድርገን ከለር ኤንድ ፊል ውስጥ እንገባለን ከዛም ከለሩን ቢጫ እናደርገዋለን በመቀጠል ኢፌክት ነው የምናስገባው ስለዚህ ክሊክ አድርገነው ኢፌክት ውስጥ እንገባለን አድ ኢፌክት ከዛም ይሄኛውን ስሙዝ ቤቭል የሚለውን እዚህ ጋር ሰርች ማድረጊያ ቦታው ላይ ስሙዝ ብላችሁ ሰርች ታደርጋላችሁ ሶ ይሄኛው ይመጣላችኋል እሱን ክሊክ አድርጉት ስታንዳርድ ሴቲንግ የሚለውን ትመርጣላችሁ እንደዚህ ከመጣላችሁ በኋላ እዚህ ጋር ክሊክ አድርጋችሁ ዱፕሊኬት የሚለውን ነክታችሁ ዱፕሊኬት ታደርጉታላችሁ ከዛም እንደዚህ ሁለት ይሆናል የመጀመሪያውን ክሊክ አድርጋችሁ ወደ ላይ እንደዚህ ስክሮል አድርጋችሁ ስፔኩላር አንግል የሚለውን ክሊክ አድርጋችሁ 188 አድርጉት በመቀጠል ሌላ ኢፌክት እናስገባለን ክሊክ አድርገን ኢፌክት ውስጥ እንገባለን አድ ኢፌክት ከዛም የሰርች አይከኗን ነክታችሁ ራስተር ኤክስትሩድ ብላችሁ ሰርች አድርጉ ራስተር ሶ ይሄኛው ይመጣላችኋል እሱን ክሊክ አድርጉት ከዛም ስታንዳርድ ሴቲንግ የሚለውን ክሊክ ታደርጋላችሁ በመቀጠል ክሊክ አድርጋችሁት ውስጥ ላይ ትገባላችሁ ከዛም እንደዚህ ወደ ላይ ስክሮል ታደርጋላችሁ እዚህ ጋር ላይት ሶርስ የሚለውን ክሊክ አድርጉት ከዛም እዚህ ጋር ፖይንት ላይት የሚለውን ይሄኛውን ክሊክ ስታደርጉት እዚህ ጋር አማራጭ ይመጣላችኋል ፍላት አድርጉት በመቀጠል ኢንቴሪየር የሚለው ውስጥ ትገባላችሁ ከዛም እዚህ ጋር ከለሩን ኢንቴሪየር ከለሩን ክሊክ አድርጋችሁ ብላክ አድርጉት ከዛም ይሄኛውን 35% አድርጉት እንደዚህ እዚህ ጋር ክሊክ አድርጋችሁ 35% አድርጉት በመቀጠል ወደ ላይ ትሄዳላችሁ እዚህ ጋር ሮቴሽን የሚለው ላይ ከመጣችሁ በኋላ ሮቴሽን የሚለውን ክሊክ አድርጉት የታይም ላይኑ መጀመሪያ ላይ እዚህ ጋር 00 ላይ ከመጣችሁ በኋላ እዚህ ጋር ኪ ፍሬም አድ ታደርጋላችሁ ከዛም ወደፊት ትሄዳላችሁ ከዛም እዚህ ጋር 35 ፍሬም ላይ እንመጣለን እዚህ ጋር ከመጣን በኋላ ኪ ፍሬም አድ እናደርጋለን የመጀመሪያው ኪ ፍሬም ላይ እንመለሳለን የመጀመሪያው ኪ ፍሬም ላይ ሆነን ዋይን ክሊክ አድርገን ይሄኛውን -50 እናደርገዋለን ከዛም ሁለተኛው ኪ ፍሬም ላይ ሄደን ዋይን ክሊክ አድርገን 35 እናደርገዋለን እንደዚህ 35 እናደርገዋለን ከዛም ትንሽ ወደፊት እንደዚህ እንሄዳለን ለምሳሌ 42 አካባቢ ላይ እንሄዳለን ከዛም ኪ ፍሬም አድ እናደርጋለን ከዛም እዚህ ጋር ኪ ፍሬም አድ ካደረግን በኋላ ወደፊት እንሄዳለን ሶ እዚህ ጋር 15 ላይ ከመጣን በኋላ ዋዩን ክሊክ አድርገን 384 እናደርገዋለን 384 ከዛም አሁንም ወደፊት እንሄዳለን እዚህ ጋር 154 ላይ ከመጣን በኋላ ዋይን ክሊክ አድርገን ይሄኛውን ደግሞ 394 እናደርገዋለን ኤክሱን ደግሞ ክሊክ አድርገን -8 እናደርገዋለን ከዛም በሁለቱ ኪ ፍሬም መካከል እንደዚህ ተመልሰን ኪ ፍሬም አኒሜሽን አድ እናደርጋለን ስለዚህ ይሄኛውን ክሊክ እናደርጋለን እዚህ ጋር ይሄኛውን ክሊክ አድርገን እንደዚህ ኪ ፍሬም አኒሜሽን አድ እናደርጋለን በመቀጠል የታይም ላይኑ መጀመሪያ ላይ እዚህ ጋር እንመጣለን ከዛም ክሊክ እናደርገዋለን ክሊክ ካደረግን በኋላ ሙቭ ኤንድ ትራንስፎርም ውስጥ እንገባለን ከዛም ፖዚሽኑን ሰሌክት አድርገን እዚህ ጋር ኪ ፍሬም አድ እናደርጋለን ወደፊት የተወሰነ እንሄዳለን እዚህ ጋር 35 ላይ ከመጣን በኋላ ሌላ ሁለተኛ ኪ ፍሬም አድ እናደርጋለን የመጀመሪያው ኪ ፍሬም ላይ እንሄዳለን የመጀመሪያው ኪ ፍሬም ላይ ከሄድን በኋላ እንደዚህ ወደ ታች ሴንተሩን ጠብቀን እናስገባዋለን ከዛም በሁለቱ ኪ ፍሬም መካከል ኪ ፍሬም አኒሜሽን አድ እናደርጋለን እዚህ ጋር ይሄኛውን ክሊክ ታደርጋላችሁ ከዛም ይሄኛውን አራተኛውን ክሊክ አድርጋችሁ እንደዚህ አድጀስት አድርጋችሁ ኪ ፍሬም አኒሜሽን ታስገባላችሁ ከዛም ወደፊት ትሄዳላችሁ እዚህ ጋር 110 አካባቢ ላይ ከመጣችሁ በኋላ ይሄኛውን ስኬሉን ሰሌክት ታደርጉታላችሁ ከዛም ኪ ፍሬም አድ ታደርጋላችሁ ከዛም ወደፊት 152 ላይ እንሄዳለን እንደዚህ ሶ እዚህ ጋር ከመጣን በኋላ ኪ ፍሬም አድ እናደርጋለን ከዛም ስኬሉን እንደዚህ እንጨምረዋለን ለምሳሌ 592 እናደርገዋለን
ከዛም በሁለቱ ኪፍሬም መካከል ኪፍሬም አኒሜሽን ይሄኛውን ክሊክ አድርገን እናስገባለን። አንድ ጊዜ ክሊክ አድርገነው ሌላ ኢፌክት እናስገባለን። እዚህ ጋር ክሊክ እናድርገዋለን። ኢፌክት ውስጥ እንገባለን። አድ ኢፌክት። እዚህ ጋር የሰርች አይኮኑን ነክታችሁ ዳይሬክሽናል ብለር ብላችሁ ሰርች አድርጉ። ይሄኛው ይመጣላችኋል። ክሊክ አድርጉት። ስታንዳርድ ሴቲንግ የሚለውን ክሊክ ታደርጋላችሁ። ከዛም ክሊክ አድርጋችሁት ውስጥ ላይ ትገባላችሁ። ከታይም ላይኑ እንደዚህ የተወሰነ ወደ ውስጥ ገባ ትላላችሁ። ለምሳሌ እዚህ ጋር ካቆምነው በኋላ እዚህ ጋር ስትሪንግዝ የሚለውን እሱን 0 እናድርገዋለን። ከዛም እዚህ ጋር ኪፍሬም አድ እናደርጋለን። አሁንም ወደፊት እንሄዳለን። እዚህ ጋር ከመጣን በኋላ ኪፍሬም አድ እናደርጋለን። ወደ ኋላ ተመልሰን መሃል ላይ ሌላ ኪፍሬም አድ እናደርጋለን። ለምሳሌ እዚህ ጋር ኪፍሬም አድ አደርጋለሁ። ከዛም ስትሪንግዝ የሚለውን 0.05 አደርገዋለሁ ማለት ነው። አሁን ፕሌይ ብዬ ሪዛልቱን ላሳያችሁ። ከዚህ በኋላ የምታደርጉት የምትፈልጉትን ሎጎ ወይም ደግሞ የምትፈልጉትን ኢሜጅ እዚህ ጋር በሰራነው ቴምፕሌት መቀየር ነው ማለት ነው። ለምሳሌ ቀይሬ ላሳያችሁ። አንድ ጊዜ ክሊክ ታደርጉታላችሁ። ከዛም ከለር ኤንድ ፊል ውስጥ ትገባላችሁ። እዚህ ጋር ይችኛዋን አይከን ክሊክ ታደርጋላችሁ። ከዛም ሰሌክት ሚዲያ የሚለውን ክሊክ ታደርጋላችሁ። እዚህ ጋር የፈለጋችሁትን ሚዲያ ወይም ደግሞ ሎጎ ማስገባት ትችላላችሁ። እኔ ለምሳሌ ይሄኛውን ኢሜጅ አስገባለሁ። ፕሌይ ብዬ ላሳያችሁ። አሁንም ሌላ ቀይሬ ላሳያችሁ።